ባላችሁበት ዓለም ላይ ሆናችሁ ይህንን መልእክት የምትሰሙ ቅዱሳኖች በሙሉ ሁላችሁም ለሀገራችን በተለይ ለሰሜኑ ክፍል ለትግራይ ክፍል እንድንጸልይ ፈልጋለሁ። በዚሁ ዛሬ ቀኑ 7/12 ወር 2012 ነው በኢትዮጵያ አቆጣጠር ለ9:20 ጉዳይ ነው። እግዚአብሔር ያሳየኝን ራይና እንድንጸልይበት በዛ ቦታ ላይ መልካም ነገር እንዲሆን እንጸልያለን። ሰሜኑ ክፍል ያለው ህዝብ አደጋ እንዳይመጣ ክፋት እንዲከለከል እንጸልያለን። አብረን የኢትዮጵያ ካርታ ውስጥ አገሮችን አይቼ የትግራይን አገር ፈዘዝ ያለ ጨለማ እና ያንን አሳየኝና ከዛም በኋላ ከሁለት ወገን የተነሳ እዛው ሀገር ላይ ከሁለት ወገን የተነሳ ጦርነት አለው። ሰዎች አንዳንድ ሰዎች የሚያዙ ሰዎች ታልፈው የሚሰጡ ሰዎች እንዳሉ አየው። እንደገና ትልቅ የሆነ ጦርነት አለውና ትልቅ የሆነ ደም መፍሰስ አለው። ይሄንን እግዚአብሔር እንዲከለክል እንጸልያለን። እንዲከለክል በጣም አስቸጋሪ ሁኔታ ነው። በጣም ከባድ ሁኔታ ነው ያየሁት። በዚህ ቀን ላይ እግዚአብሔር ጣልቃ እንዲገባ በዚህ ቀን ላይ እግዚአብሔር ኃይሉን እንዲገልጽ ልብ በሉ። 7/12 ወር 2012 ነው። ለሊት ላይ ነው ያየሁት ይሄንን እና አንዳንድ ሰዎች ታልፈው ሲሰጡ ሲያዙ የማያቸው ሰዎች አሉ። ሌላ ደግሞ በሁለት ቡድን ወገን ጦርነት ሆኖ ደም ሲፈስ ነው ያየሁት። ይሄ ደም እንዲቆም እንጸልያለን። ይሄ ደም እንዲበርድ እግዚአብሔር የሚያከሽፈው ነገር አለ። በጣም ትልቅ ሐሳብ የክፉ ሐሳብ አለ፣ ግን እግዚአብሔር ያከሽፈዋል። የእግዚአብሔር ጣልቃ ገብነት ይሆናል። እግዚአብሔር አባቴና አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም ለትግራይ ሕዝብ ጸልያለሁ። እዛ ከተማ ላይ፣ እዛ ምድር ላይ፣ እዛ ክልል ላይ የታሰበ የጨለማ ሐሳብ የክፉ ሐሳብ አነጋጋሪ የሆነ በቅርብ ጊዜ ነው የሚሆነው፣ አነጋጋሪ የሆነ ድንጋጤ በጠላት ላይ እንዲወርድ ነው ጸልያለሁ። በክፎች ላይ ከባድ የሆነ የጨለማውን ኃይል የሚያፈርስ ያንተ እጅ ጣልቃ እንድትገባ ዛሬ ጣልቃ እንገባለን። አንተን ይዘን የናዝሬቱ ኢየሱስ ምንም አይነት ደም መፍሰስ እንዳይሆን፣ ምንም አይነት ቁስለት እንዳይሆን እግዚአብሔር ሆይ ያቀነባበሩ ሰዎች ሲያዙ ነው ማየው። ያቀነባበሩ ሰዎች፣ ክፋትን ያቀነባበሩ ሰዎች በትግራይ ክልል ውስጥ ክፋትን ያቀነባበሩ አመጻን ያቀነባበሩ ሰዎች ብዙዎቹ ሲያዙ፣ እንደውም ከጠረፍ ሁሉ ሊያመልጡ ያሉ ሲያዙ አይቻለሁኝ። በጌታ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር አምላኬ ጣልቃ እንድትገባ እጅ እንድትገለጥ እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም እኔ ጸልያለሁ። ደግሞ እግዚአብሔር አምላኬና አባቴ ሆይ አሁንም ጸልያለሁ ለመከላከያ ሰራዊታችን እግዚአብሔር አምላክ ያንተ ጥበብና ያንተ ማስተዋል እንዲያልፍ በጌታ በኢየሱስ ስም እጅ እንዲረዳ እጅ ኃይል እንዲገለጥ ያንተ እጅ እንዲገለጥ ያንተ ክብር እንዲገለጥ ያንተ ሞገስ እንዲገለጥ ያንተ ጣልቃ ገብነት እንዲገለጥ በጌታ በኢየሱስ ስም እንጸልያለን። ክፋት ሁሉ የተመታ ይሁን። ሴራን የሚያሴሩ ቬናታ ፕራሴኒ ሊካፖራ ሴቴ ፕራዲያስ ሴራን የሚያሴሩ ኢላ ፕራቴታ ሎቫራ ሴቴ ፕራናሴ ሎራኪቫራ ሴቴ ፕራዶስ ቃጠሎ እንዲቆም ጌታ ሆይ በጌታ በኢየሱስ ስም ጣልቃ እንድትገባ እንግዳ የሆነ ለዛ ምድር ላይ ለሚራበው ትውልድ፣ ለሚጠማው ትውልድ፣ ለተጨነቀው ትውልድ ልትደርስ እግዚአብሔር ያቺን ምድር ሰላም ያደርጋል። ጣልቃ ይገባል። እግዚአብሔር መልካም ያደርጋል። በጌታ በኢየሱስ ስም ይሄ ስለሚሆን እናመሰግናለን። ጌታ ሆይ ኢትዮጵያ ምድራችን ላይ የታሰበ ቅንብብሮች፣ የአጋንንት መልእክት፣ የክፉ መልእክት በኢየሱስ ስም የተመታ እንዲሆን ነው ጸልያለሁ። እግዚአብሔር ሆይ ከነ መሳሪያቸው ከነ ትጥቃቸው የሚማረኩ ስላሉ እግዚአብሔር ሆይ በጌታ በኢየሱስ ስም እኔ አመሰግናለሁ። ክፉ የታሰረ ይሁን፣ ያንተ እጅ እንዲቀድም፣ አውሎ ንፋሱ እንዲቆም። ሚገርም ነው። ሸላባሴቴ ከሰሜን የተነሳ አውሎ ንፋስ፣ ከሰሜን ከትግራይ ህዝብ መሃል የተነሳ አውሎ ንፋስ
እርስ በራስ ሊያጫርስ የተነሳው ሎ ንፋስ የዘላለም አምላክ እግዚአብሔር ሆይ ያንተ እጅ ጀና ሰጤ ሉራባሳታ ኪቫንያፎ እግዚአብሔር ሆይ ያንተ እጅ ጣልቃ እንድትገባ በጌታ በኢየሱስ ስም ነው ጸልያለሁ። ጌታ ሆይ እናመሰግናለን። ክብር ሁሉ ላንተ ይሁን። ተባረክ። ቅዱሳኖች በአለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ለመቀሌ ጸልዩ፣ ለትግራይ ህዝብ ጸልዩለት። ጥሩ ያልሆነ ነገር የታሰበ ክፋት አለ። እግዚአብሔር ጣልቃ እንዲገባ ጸልዩ። እግዚአብሔር መልካም ያረጋል። ጌታ ዘመናችሁን ይባርክ። እኛም እንጸልያለን። እግዚአብሔር ይባርካችሁ። ዩቲዩባችንን ሰብስክራይብ በማድረግ ሚደርሰውን መልእክት መቀበል ትችላላችሁ። ላይክ አርጉ፣ ሼር አርጉ። ዘመናችሁ ይባረክ። ተባረኩ። ነብይ መስፍን ባላለው ከጊዮን ኢንተርናሽናል ሚራክል ቸርች እዚች ቤተክርስቲያን ባላደራነን ከባለቤቴ ጋር ከነብይት አስናቀች ጋር ነው አብረን እናገለግለው። እንወዳችኋለን። እንጸልያለን። ጌታ መልካም ያረጋል ለሀገራችን። ሻሎም። ተባረኩ።